بس أنا عارف وورد ونفس كدوس عارف وأملاك آمين لا لولا بجابه كرم سيانا يهو يا لولا بالك مالوج بيهرك دلاتشو وشفنا تمرتو يشو ماتشو زهانا غرقا وشو دابلا تشاچن زهان كهنا Dari yang mereka curu, dari yang mereka tak curu ni adalah. Amin. Di rumah dia biar berajin dia akan beracu. Berajin dia boleh sekacu. Besok dia akan beracu. Na tuh cuci, na bat tuh cuci, undur mochi na tuh cuci. Yang negara tu tak izana. Muskana, ibla, bula semat teragu. Bagi tajen, beberapa tajen juga Yesus Kristus. Salam ala Tuhan, dan dalam nama Tuhan. Dalam nama Syaitan. Bercerun tuh itu bukan. Cenderi adalah zara ala zara rasan. Kemana kau ada gaya sabaran? Ya la tukus, ya la tulus, ya la nafagan, wa adariya ya la nassana Ya sawjala sayyam, chafna tu amal kabbatik ziyadi hir Kurunna muskana, skazala alamdura, sildar suyu Manna qayyib batin vizyem, yagam kirlan Anda vatiyan, ya takhanam, wa randya dhargau Lama salamatum, ya bakan Astamroh, Anroh, Dwanisan, Nanta, Dugan, Mucen, Betalayim, Kedisterenggal, Malitachan, Ijen, Ananta, Dugan, Ucefid, Balulug, Zahir, Dufan, Fid, Rasin, Dekat, Gilat, Tenali, Manol, Lohul, Manayin, Sumanyam, Lakar, Musgana, Adar, Suyuhu, Azanar ibuan acin ni kfatwai na ibuan acin ni awram Makfacaya mazmur matu asrat sement matu asrat sost Ska matu hai Mastaw shaya zarchu mazgubut Kuda gdiyabi arbiya sutta matu bakkachu Yee zelada mayot yabri gajibat tamartam Mastaw shaya btarachu kama mazafya uzachu Yang mewarawarawan hanya kalau sebut baru cunat tu, tu baru cunat tu malu. Hanya ingat saat itu. Sungguh mana cua? Antara kawan menji, alat tatal mana? Tumur tu ya terjaga itu. Karukodam kepada semua merant, thal kepada ro. Ufil maktara sar maktara menji. Tahu thal lah cua. Kesal kamu beli tu masak tu nanti tu. यह गन यह माया यह माया मत इस लाले में हो तो क्या निकलता है बेबेता चोंग जारी नमरानु आपसातु सबक्यानु जम्बारियानु गम्भीरानु आजनालो जंगत तरगाचु जफर नागर नमा मतारुस गहरे आतनाचु हाथ तरुमिंचु ग्यारे हेरे होना चु मखने आचेलना चु Salah kita hulu beta cukup tuan. Algar culai itu kan. Jiwa anda tersadar dan menaukah tabar hulu beya rejat cermin. Beta Kristian hulu beya rejat cermin. Zaman zaman betul tu sahaja yang mesti kita hendak cuci. Enak je. Bena saat kesemai yang mewah. Dengan tamra cermin sahul. Sekadar yang itu daripada tamra yang mewah itu. Yaudah, nanti ada cuma mereka tu zait nama mereka. Bayi ni dah biasa, oh gila gak tuan semua. Biar ada macam mai baru tu ganda isu asal. Ganza begadang, kah ganza. Ganza, mana nak ganza bukan? Eh, mana nak ganza? Ikalah, dalam ni semua. Mana mana sih? Masa awal susu tidak ada itu. Ia ternyam kalah nasi, ia hendak kalah nasi. Amat ayat cuma susu.
በመሐል ጥያቄ ይኖረኛል። ማን እንደለ ገምቱበታል? እግዚአብሔር ከኛ ጋር ይሁን። አሜን። መክፈቻዬ መዝሙር 118 የቻላችሁ ከውዳሴ ማርያም ጋር ጸልዩት። 118ኛው መዝሙር እስከ 120 ድረስ ጸልዩት። አሌፋት ይባላል። 22 ናቸው። የመጨረሻው ታ ነው የሚለው ሁለት ፊደሎች ናቸው። ግንባራችን ላይ ያለው እሱ ጸሐፊውን ታዲያ ትእዛዝ ቅዱስ ገብርኤል በቀኙ ስድስት አርሞች አሉ፣ በግራ ስድስት መቅሰፍተው ላይ ታሉ። ሁሉም መሳሪያ ነው ከእሱ ጋር ከተማ የሚገቡት። ከዚያ በኋላ ያንን ጽሑፍ ይጽፍበታል ቅዱስ ገብርኤል። ሥጋውን ደግሞ በተቀበሉ በሕገ እግዚአብሔር ታንጸው በሚኖሩ ንጽሕና ንግርናቸውን በጠበቁ በሕገ እግዚአብሔር ታንጸው በሚኖሩ ያ ቀለም ጥቁር ቀለም ሆኖ ይጸናል። ቀለሙ ጥቁር ነው። ሕጉን ባልጠበቁ ሥጋውን ባልተቀበሉ ኃጢአትና ግፍ በሚሰሩ ቀይ ቀለም ሆኖ ያልፋል። ይኸው ደማችሁ ፈሶ ታልቃላችሁ ሲል ነው። መንገደኛው ብዙ ነው። እግዚአብሔር ይሁን። ለማንኛውም ጸልዩ። አሌፍ ቤት ሳምኬት ጤት እያለ 22 ናቸው። በ22ቱ ስነ ፍጥረት የተጸለየ አዳም አባታችን ገነት ሆኖ ይጸልየው ነበር። ጽርሐ አርያምን ሰባተኛውን ሰማይ ምንም ሳይከልለው የሥላሴን ብርሃን እያየ ከ24ቱ ካህናተ ሰማይ ጋር ከአርባቱ እንስሳ ዙፋን ከተሸከሙ ጋር ቅዱስ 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 ኪዳን እኮ አባቶቻችን ካህናት የሚጸልዩት የአርባቱ እንስሳ ዙፋን የሚሸከሙ የእነሱ ጸሎትና ምስጋና ነው። የተዋህዶ ልጆች አባቶቻችን ካህናት ምን ያህል ከእግዚአብሔር ጋር እንደሆኑ ልብ ብላችሁ የታገላችሁ ተጠቀሙበት። ቀደም ነፍስ አባት የሌላችሁ ሲባል እጅ አውጥታችኋል። እግዚአብሔር ይሁናችሁ፣ እግዚአብሔር ይሁናችሁ። ባትፈጠኑ ይሻላችሁ ነበር። ነፍስ አባት እኮ ካህኑን የሾመ እግዚአብሔር። ካህኑን አባቴ ማለት ማንን አባቴ ማለት ነው? የሾማቸው ማን ነው? እግዚአብሔርን አባቴ ለማለት የተቸገራችሁ አለን ብላችሁ መታወቅ የላችሁ። መቼ ስጋው ነው ልትቀበሉ ነው? መቼ ልትሳደደው ነው? እግዚኦ ባህርነ ክርስቶስ። አለመፈጠር ይሻላል። ያጋጠናችሁ ሰዓቱ አልቋል። ዘመኑ ኃይለኛ ነው። ድግሱ ከብዳድ ነው። ደግነቱ አተላውንም የሚያፈሱት መጀመሪያ የሚቀምሱት ደጋሾቹ ናቸው። እናየዋለን መጨረሻውን። አየጉድ እስካሁን ችሎ እስካሁን ታግሶነ የእናቴ ልጅ መዝሙር 118 መክፈቻዬ ቁጥር 113 ዳዊት የታደለ አባቱ እሴ እናቱ ሆግሌ የተወለደች ኢትዮጵያ ዘር አይመለከትም። ያቅርስ የዘር መጠሪያ አይሆንም። ዘር ዘራዳ ዘራላ በቅ እሱንም መድህን ያለም ሽረት የእግዚአብሔር ዘር ተብለን የእግዚአብሔር ልጆች ተብለናል። የእግዚአብሔር ልጆች መባል ደስ አይል? እግዚአብሔር ይመስገን። ስለዚህ የሚፈርስ የሚበሰብስ ምድራዊ ዘር ምን ይሰራል? ምን ያደርግልናል? የሚፈርስ የሚበሰብስ ወድቆ የሚቀር የማይሞት የእናትን ዳግመኛ የተወለዳችሁ ከማይጠፋ ዘር ነውና አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ጻፉና ማስታወሻ ያዛችሁ። ማስታወሻ ያዛችሁትም የዛሬ እንደሆነ ይሁን። ለሚቀጥለው ይዛችሁ አትመጡ። እግዚአብሔር ያጽናችሁ። የምትጠሉ ከሆነ ዳዊት በጣቶቹ በገና እየደረደረ የታደለ ልጅ በክንዶቹ መሰንቆውን እየመታ የዘመረው መዝሙር የበድረኛ እናቱ እግዚአብሔር አድሏት ማህፀኗን ባርኮላት
የናቶቻችን አይፈር እኮ የተማረከ ቅዱሳን የሚወጡበት የናቶቻችን አባቶቻችን የተቀደሰ ጋብቻ ማህፀናቸው የኖር የተመቀደስ ካህናቱ የሚፈጠሩበት ካህናቱ የሚሾሙት በእናታቸው አይፈር እኮ የሚሾሙ እግዚአብሔር ከተወለዱ በኋላ አይደለም። ነቢየ ሩል ኤርሚያስን እንዲህ አለ። ኤርሚያስ መራፋን ከአራት ቁጥር ጀምሮ አንብቡት። ኤርሚያስ ገና ሳልሰራ አውቃለሁ፣ ያውቀናል ገና ሳይሰራ ምን እንደሚሰራ የኛ ጌታ ያውቃል። ዛሬ መሐንዲሶቻችን ገና ጉድጓዱ ሳይቆፍር ቦታው ላይ ጭቃን ሳይቸከር በህሊናው ያስብና ወረቀት ላይ ይስባል፣ እቅድ ያወጣል። መሐንዲስ ያንን እቅዱን ይሰራል ቁጭ ብሎ ያንን የመሐንዲሱን ራስ የሰራው አይምሮ የሰጠው ማን ነው? እግዚአብሔር። እማዝነው እቅድ ለእቅድ ቤት እንመራለን ብለው የእግዚአብሔርን ቤተ መቅደስ ማህፀን የዘጋችሁ ሰዎች እግዚአብሔር ያጠናችሁ፣ በዓል ተፈጠራችሁ በተሻላችሁ። እግዚአብሔር እቅድ የለውም ዝም ብሎ የሚፈጥር። እናንተ በእቅድ ቤታችሁ ልትኖሩ በእቅድ ባፍጤማችሁ እየተደፋችሁ ነው ያላችሁ። በእቅድ ባፍጤማችሁ እየተደፋችሁ ነው ያለ። እቅድ የለውም እግዚአብሔር። ያለ ፕላን የሚሰራው ያለ እቅድ ነው የሚሰራው። ብራ ለእያንዳንዱ የሚፈጥሩ ምክንያት ሆኖ ኤርምያስ ገና በእናተ መጽን ሳልሰራ አውቃለሁ፣ በእናተ መጽን ሳልመሾም ያለው የእናቶቻችን የተባረኩ ቅዱሳን እናቶቻችን አይጸኑ የልዑል ቤተ መንግስት ነው። መድኃኔዓለም እኮ ልዑል ንጉሱ ሹማምንቱን በቤተ መንግስቱ በዙፋን ተቀምጦ ነው የሚሾመው። የእናቶቻችን አይጸኑ የመድኃኔዓለም ዙፋን የመድኃኔዓለም ቤተ መንግስት ቅዱሳን የሚሾሙበት ካህናቱ አባሳቱ መነኮሳቱ ባህታውያኑ ነተኞቹ ከተማ ለከተማ የሚወጣው የሚመጠመጠው አይደለም። ከተማ ገብቶ ባህታዊ የለም። ባህታዊ ድምፅ አራዊትን ግርማ ሌሊትን ስላገንትን ችሎ ለን መባለ በረሃ በተለየ በዛ የሚኖር ነው። ከሚነሳት ሲደርስ አይበላሉ ተ እናንተ መቃለኛ አይደለም። እነዚህ ግን ሾምበት አይጸር እናቶቻችን አይጸር ገና ሳልሰራ አውቃለሁ ይሰራውን ያውቃለ ጌታ በእናተ መንፀን ሳለህ ነብይ አድርጋል ባህዳላይ ሾም ያለው ነቢየ ልዑል ዳዊት የታደለች በኢትዮጵያ መሬት የተወለደች ያቺ ቅድስት እናቱ ሁብሌ የዳዊት እናት መንፀኗን ባርኮላት በጣቶቹ በለና እየደረደረ በክንዶቹ መሰንቆ እየመታ የዘመረው መዝሙር ነው። መክፈሻ 113ኛ ሳሚኬት ይላል። የእግዚአብሔር ስም ነው ሳሚኬት ነው ትሩዋለው እያንዳንዱ ቀውስታለ የአዘነት አመፀኞችን ጠላ። አመፀኞች አትሆኑ፣ አመፀኞችን ጠሉ። አመፀኞችን ግፈኞችን የሚጠራ አምላክ ግፍ አይሰራ። ግፋትስ እንዳይገፋችሁ ግፍ የገፋው ትንሳኤ ነው። ግፋትስ በጤፋ ሸዋቆ ግፍ ነው፣ በወተቷ ሸዋቆ ግፍ ነው፣ በጤፉ በስንዴው ክዳል ግፍ ነው። እናቶች እስቲ አንድ ጥያቄ ልጠይቃችሁ። አዲስ አበባ ኖራችኋል፣ እዚህ ቤት ደርሳችሁ ለመሆኑ በርበሬ ላላውን ስትገዙ ደረቀ በርበሬ ገዝታችሁ ታውቃላችሁ? እርጥብ ነው። እስቲ እርጥብ ነው የምገዛ ምትሉ፣ እስቲ እርጥብ ነው የምትገዙ፣ 20 ኪሎ የምትገዙ 5 ወይ 3 ኪሎ ውሃ ነው ዘር ይወጣል። ግፋ አይደለ ዘር ይወጣል። ይብላኝላችሁ ግብ የምንሰሩ ሰዎች አልባለሰዓቱ መጣ። ዙሩ ወጥቶለታል። ቆደው የሰፋለበት ዙሩ ወጥቶለታል። በወገን ላይ ግፍ፣ በበረሬው ሸክላ፣ በማሩ ስኳ፣ በወተቱ ውሃ ዘር ይወጣል። የእናትህ አፈር ሸፈር የቻይና ጨርቅ ያስጥልህ ነው። አፈር ሸፈር ነው። ሕያው እግዚአብሔርን ጠብ ጠብ
አመነኝ ወጋኝ ወርተኝ ድፍጠር ሃያው ዛብር ከተረም ታረ አገር ሸፈን እስከዛሬ ምጣራግራ አሁን እንተናገረው ንሳግራ ወርተኛው ሰርቃ ለጥፋሽዋ ጨምራ ጉቦት ለምራ አራታ ለምራ ሀ የሶላት በልታ ካልከላ ታጠብጂ ይሶላል እንደገና የቆምከው የገነባው ሰውነት በላብ ነው ኃጢአት ሰርተከው ቶሎ በጅ ላይ ያለው ግፍ ታጠብ ነው የሚለው በቻላ ማለት ታጠብ ማለት ነው አልሰላላ በማግስቱ ጨርሸት ስትባል በማግስቱ ጨርሸት ለሳግራ ስትባል ስንት ጊዜ ሳግራ ቀልድ አለ ሰዓት የሸሽዋል በላብ ስትምነ የሸሸል ይወጣ አመንተ ማጥፋ እኛ ነው ተወደደው ቅዱስ ገብርኤል በገባው ላይ ሲያጥበበት ጥቁሩ ቀለም የተቀመጠ እነሱ በጌታ ስጋና ደም የታመጡ ይሆናል በትምህርቱ መጣበታል ወደ ዳዊት ይል አመሰኞችን ጠራው ገሃዮችን ጠራው ሌቦችን ጠራው ወንዶችን ጠራው ይብላኝለት ጉቦ ይበላ አራታበት ሰው ኪስ ገብቶ የሰው ገንዘብ በግፍ የበላ አላለም እንደዚህ ያለበት የታችን ስለመዳህን ያለ እናቶች በርበሬው ስትቀነ ራሳችሁ ይሰጣችሁ በርበሬው ስትቀነ ቅሱ ሰጠት ተቆራለ የለምስ እንዳትነት ለይታችሁ ለይታችሁ አስቀምጡና ዝፍዝፍ አድርጋችሁ በኋላ ጥቁሩ እስከሚለቅ ድረስ አሽታችሁ ጠቡት ጥቁሩ ከለቀቅ በኋላ ቀኙም አብሮ ይለቃል አይደለ መርጠሪ ሽሮ ውስጥ ይጨምሩት ገንዘብ ወጡታል በእናቴ ሴት ነኝ ብዬ ማን ቤት የግ እናቴ ሴት አላች ዳ የእናቴ ያችን ከምርጠሪ ሽሮ ጋር ጥቁሯ ከበላችሁት መድኃኒት የሌለው በሽታ ነው የሚመጡ ነገር ያለ ራሳችሁ በርበሬያችሁ ይሰጣችሁ አለዛ በቃ ላይ እያለመዳችሁ በቃ አይተነው እስካሁን እግዚአብሔር ከቦና ከእንግዲህ ወዲያ ቀልል ይብላኛላቸው ይሄን የሚነግዱ ሰዎች እርጥብ ለሚሸጡ በውግ ላይ ግፍ ለሚሰሩ አዎ ታይዋለን እንደሚሰ አሁን ያ ይሰራለ አሁን መሸጣ የሚሸጡ ሰዎች መሸጣ ሻጭ አይጠርቅም ይላል የሚጠርቁ ይህን የሚያደርቁ የሚያሰክረ የሚሰው ይጠርቃሉ ተብሎ የሚነፍሉ መንግስት ሰራታ ያሱ ይላል የእናቴ ልጅ ዘፈን የሚያዳምጡ የሚያጨበጭ ይጠርቃሉ ተብሎ ተጻፈ ዘፋኙ በሰርግ ላይ ጠራ ማርተኛ ነፍሰ ገዳይ ያጣ የሚያበድ ጉቦ ይበላል ሌባ ሰካራን ጠላ ይዛራ አጋሽ ጋር ምሳሌ ሙታን ሳቢ ምታተኛ ሰርግ ቤት አይጠራም ሰርግ ቤት የሚጠሩ ደጋቦች ቆራቢ የሚያየት ሰዎች ዘያውጣ ንጋ ብቻው ሊባርክ ብለው እንዲመርቁ ደግ ሰው የሚጠራ ጋኔን ሳቢ የሚያደርግ የሚጠራ ስራቸው ይመቃል አቤቱ አንተ ረዳት የመጠጋ ህስቴ እንዲበሉታ አንተ ጌቴ አንተ ረዳቴ አንተ አባይ አንተ መጠገ እንዲብላችሁታል እስቲ አምሩት ለ ላካችሁ ዳዊት እናቶች እናንበሩ ምትችሉ አምስት አምስቱ ሶስት ሶስቱ መቶ ሀምሳው ሲያቅ መለስ እያላችሁ አባቶቼ ጸልዩ ዳዊት ከውዳሴ ነረን ነ ጎልጉተዋል ከደርጊዛ ከደረት ጊዛችሁ እንዳታጧት በህፃናቱ በራሳችሁ በሸሚዝ ጊዛችሁ በቦርሳችሁ ያላት ጎልጉተዋል እንዳትለያችሁ ያእሷ መከላከያ አይልንም መጠጊያችን እሷ ናት ክብረ ምስጋና ይረስንሽ እናት የወላጅት አምላክ ነት ጥላ ከለች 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 ጥላ ከለች
አይተርፉ አይተርፉ የሰውትም ያጣሽ ይነግሩ ሰዎች አይተርፉ አይተርፉ እንት ህንጻ እግዚአብሔር ያፈረሰ ያፈርሷል አንደኛ ቆሮንቶስ 3 ከ15 ጀምሮ እናንተ እግዚአብሔር
Abba kan kata-kata mengawalah dengan suhidah macam-macam dalam masyarakat alim sama-sama. Rauh tanpa.
አውሽ ይደብደብ አራቃን ከተጠበቀ በኋላ ዮርዳኖስ ኢየሩሳሌም ሄዳችሁላችሁ ራቁትን ደረገበው ዮርዳኖስ ጌታ ስለሰለቱ ማን ሲጠመቅ መድኃኒዓለም ክርስቶስ ራቁትን የተጠመቀው ስዕሉ መማሪያ ነው ይገጠየጭ ግርግዳ መንጌታ መማሪያ ከሆነማ መማር ነው እኔንም ሰው አይደለም ያለ ከፍ አድርጎ ወደመጠ መድረሱ ሲጠመቅ እናቶች ጡታችሁን ሸፍኑ ምግብ ነው ምግብ ሲቀርቡ ዶሮ በሌማ ተደርጎ ተከልሎ የሚቀርቡ ሲበላ ምክር ለህፃን ብቻ ለጡት የሚገለጥ ሜዳ ላይ ሆነ እግዚአብሔር ያጠናሽ ወደ ሌላ ስትሄዱ እርዳ ይህን ያለው ብላችሁ ሄዱ መሰናት ስራ ጠብቃችሁ ለማለት ነው። ለእናንተ ባይ ማይቶ የተመኛትን አመረዝረባችኋል። ራቁቷ ጠጉሩ ቤተ ጡቷ ቤተ ሁለመናው ቤተ ሰውየው አለ በዛ ቦታ አጥባቂ እዛ ቦታ ነው ያለው እስ ሄዷል ሰው አለ እዛ ቦታ አለ እንደዚህ ቤት ውስጥ ሰውየው ሰውየውን በእምነት ገዘብ ከታችሁ ትገናላችሁ። መጀመሪያ አጥባቂ በመንፈስ ቅዱስ ተመቻቸው መገኘት አለበት። በምኞት ገደል አምስቱ አማደን ውስጥ የምስረግም ከትናምሩት እዛ ላይ ታገኙታላችሁ። የካህኑ አይኑ ይሸፈን ይላል እዛው ላይ ያገኙት አማደን ውስጥ ሚስረግም ከትናምሩት አልናገር ነው እሱ እና እርዳ ይነናለሁ ብላችሁ ሂዱ። ወደ ጠበልም ስትሄዱ ሁልጊዜ ስርዓትን መረምራለሁ ምኞታቸው አመጣለሁና ከስርዓት የሚርቁት አጎሳቆልካቸው ከስርዓት ጋር እናቶቻችን ለቤተ መቅደሳችን በወንዶች ቀኝ ወይም በቀኝ ማህሌት ቀኝ ነው ቦታቸው። እናቶች ዘይነቶች ወንዶቹ በቀኝ ማህሌቱ ግራ፣ ካህናቱ ማህላቸው ለቤተ መቅደስ በቤተ መቅደሱ በቀኝ ማህሌቱ ቀኝ ስርዓቱን ነው የምናገር። በቀኝ ማህሌቱ አባቶ የቀኝ መጋረጃ አለ። ከዛ መጋረጃ ሴቶቹ ቀኝ መጋረጃ አለ። ከእናንተ ቀኝ ያለው መጋረጃ ከሰልጣን ክህነት የለው አይበልጣት ነገባት። በወንዶቹ ግራ መጋረጃ አለ። ያችን መጋረጃ ስልጣን ክህነት የሌለው አይገልጥም። ጉድ ስርዓት ይሄ ስርዓቷን ጠብቁ። አባቶቻችን በመንፈስ ቅዱስ ተቀላይተው ያስቀመጧትን ስርዓት ማንም ገንዘብ ሊጨምር አጠረ ሊቀጥሱ ይህም ደግሞ አይ የማንበቅ አይሳሳትም ይኛል አልተሳሳትም እስከሆነ አባቶቻችን አባቶቻችን ስርዓት ጠብቁ። ከስርዓት የራቁትን አጎሳቆልኳቸው። አንድ ነገር በምን አለበት ብንሄ ከጎስቆልና በስተቀር የሚገጥመን ነገር የለም። ተጠንቃችሁ የምድር ኃጢአተኞች እንደ ርኩሰት አጠፋችሁ። አሁን በኃጢአት ላይ እንጂ በገዛ እጃችን እጅ ዘርግተን መከራን ውረጅ ብለናታል። እንግዲህ የመጨረሻ ስለዚህ ምስክር ወደድ ስጋዬ አንተ ከመፍራት የተነሳ ደነገጠ። ከፍርድህ የተነሳ ፈርቻለሁ። ያስፈራል የጌታ ፍርድ። ከፍርድ ያድነን የኔ ጌታ። ለአብ ለወልድ ለመንፈስ ቅዱስ ምስጋና እስከ ዘላለሙ ድረስ ይሁን። የእናንተ ልጅ ወገኖች አካል ክብሬ ወገኔ የእናንተ ልጅ ረሰሰላችኋለሁ። ከዚህ ቀጥሎ ዳዊት ከዚህ ይቆየ በበጎ ስራ ሁሉ ፍሬ እያፈራችሁ ቶሎ ቶሎ ጻፍ ማስታወሻ ያለ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ሁሉ ይህ ኃይለ ቃል የሚገኘው የቅዱስ ጳውሎስ መልእክት ቆላሴስ ምዕራፍ 1 ቁጥር 10 ላይ የሚገኝ ኃይለ ቃል ለመጨረሻ ደግሞ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ኑሩ። ቆላሴስ ምዕራፍ 1 ቁጥር 10 የአባቶቻችን አምላክ ይገለጽልን። ያለ እግዚአብሔር ፈቃድ በቶ መንገድ የለም። ያለ እግዚአብሔር ፈቃድ የግዶ ማተፋሉ ተጉር የለም። የታደረ በእግዚአብሔር ፈቃድ ሐዋርያ የሆነ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለለት የተዋህዶ ልጅ የእናቴ ልጅ አንድ ብላችሁ ኢየሱስ እንዳትሉ ጌታችን
ጌታ አይደለም? አምላካችን አምላካችን አይደለም? ታዲያስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ለታህባብነት ለመንፈስ ቅዱስ አለበታችን ተገረዘ። አባቶቻችን ያስተማሩ ትምህርት ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠቀለለ ልብሱን ገፈፈ። ወዲያውኑ ፀሐይ ጨለመች። ራቁቱን የሆነ አዳምን እርቃኑ ወድቆ የነበረ አዳምን ከውድቀቱ ለማንሳት ወደ ክብሩ ለመመለስ ልብሱን ሲገፈፍ ፀሐይ ጨለመች፣ ጨረቃ ደመቀ። ያን ጊዜ ቅዱስ ጳውሎስ በግርጌ የሰቃዮቹ ልብስ ለመሰብሰብ ጨልሟልና በግርጌ ሲዞር ጌታ እግሩ ረገጠ። ከኔ ጋር ናችሁ? ምንድን ነው ያልኩት? ማን ረጋቸው? ቅዱስ ጳውሎስ። አይገርምም? በግርጌ ሲያድር ጨልሟል። ተፈጥሮ እርቃኑ ተፈጥሮ ሸፍኖት ልብሱን ሊገፈት ምድር ተለወጠች፣ ፀሐይ ጨለመች፣ ጨረቃ ደመቀ፣ ከዋክብት ተደገፉ፣ ሙታን ተነሱ፣ ድንጋይ ተፈረቀቀ፣ ካልተፈረቀቀ መሬት ተንቀረቀረች። ራቁቱን ሊሆን አልተፈቀደም። እርቃን መሆን እርቃናችንን የሸፈነ ጌታ ለምሁር የጌታ ልብስ መልበስ ክብር ይሆንላል እንጂ የጌታ ክብር ይቀንሳል? ለዚ ልብሶ መጠበቅ የቤተ ክርስቲያንን ክብር ይነካል? ልብሶ መጠበቅ ካህኑ ከድሞ ኃጢአት መጠበቅ አይገባም? ፍጡር አይደለ? አጠብቁም አባቶቻችሁን። ለመንፈስ ቅዱስ ተመቻችቶ ካልተገኘ ቤት ጋር መንፈስ ቅዱስ መጥቶ ስራውን ይመስላል። ለምጽ አንጹ ድሙ ይፈውሱ፣ ሙታንን አንሱ፣ እኔ ከእናንተ ጋር እጅ ጭናችሁ ጸልዩ። ማርቆስ 16 ስለሙ ካህኑ እጅ ጭኖ ለመጠበቅ ነው። እናቴ ለማለት ነው። ተራው ላይ ተንከረከረሽ ማለት ያ ጳውሎስ ምን አለ? እኔ ጌታ ነው ሲረዱ ሳውል ሳውል ነው እነሱ መመለስ ላይ ይርክ ለግጠኝ አለ። መልሰው እኔ ጌታ እኛን መልሰና አይደለም ዳን ደግሞ ጌታ መልሰው ሰው አይደለም አይምሮ ሰጠው ጌታ የማይበት አይን ሰጠው ማረው ደግሞ ጌታ እኛን የሚማር እኔ ጌታ ስሙ ለዘላለም ተመሰገነ ይሁንልን። ለእኛ ማለት ከዚያ ወንድና የወጣ በሱ ቤት ልቀርቡ የነኛ የሰጣዎችን ሁሉ ሲሰበስብ በሱ ቤት ጌታን ማገልገል ነው። ልቡ ጌታን ማገልገል ይፈልጋል። መንገዱ ቤት ጋር ነው ብሎ ግን አልጠየቀው። እስቲ እናጠየቅ፣ ቤት ጋር ነው የምናገለግለው? እንዴት ሆነ ነው የምናገለግለው? እስቲ እንዴት ሆነ የናገለግለው የበሉት? እስቲ እናጠ ሊደግ እኮ ነው የኔ ጌታ። ይችልበታል እኮ መንገድ መምራት አይችልበትም? ይችልበታል አለ። ደግ አይደለም እንዴ የኔ ጌታ? እውራን ዛሬ ብቻቸው ስ ይበላያቸው ማንም ይመራቸው እግዚአብሔር ይህ ደግ ጌታ እስቲ ምራል እንዴት ሆን የላገልግል እስቲ ደደጋቦቹ አባቶች እስቲ ደጋርገ ይበሉ። ርዕሳችን ምንድን ነው የሚለው? በበጎ ስራ ሁሉ ፍሬ እያፈራቸው በእግዚአብሔር እውቀት እያደጋቸው ኑሮ እንዴት ሆን በእግዚአብሔር በአንተ ጥበብ እንዴት ሆን ይደግ እንዴት ሆን የትኛው ጥበብ ነው የትኛው መንገድ ነው ዳንተ የሚያመጣኝ? እስ ጌታ እባክህ መንገድ ናሳኝ። ወጠለምኑት ስ የሚሰማ ጆሮ አለ እኮ ጆሮ ላይ ኖሮ እኛ ጆሮ ላይ ኖሮ ማንን ሆን መስለው ማንን ሆን መስለው ይባል ካለ ግን ማን ነው ወሰው? ታዲያ አታመሰግኑት? ስለዚህ ጆሮ አለው ይሰማናል፣ አይን ያለው ያየናል፣ እጅ ያለው ይሰጠናል። ስንቀበል እንጂ እጁ ሲዘረጋ ይታያል። ሲንጠል እንጂ ሲታገላያችሁ ይታቃላችሁ። ዋሻው ነት ሲንጠል እንጂ ሲታገል ይታያል። ሲቀልብ እንጂ ሲወጣ ይታችላል። ስትቀበሉ እንጂ እጁ ሲዘረጋ ይታችላል። ይህ ደግ ጌታ አያልቅበስቶ አይቋቸው ለምንታ በስራ ቅዱስ ጳውሎስ በእግዚአብሔር ፈቃድ ሐዋርያ የሆነ ወንድሙ ጢሞቴዎስ በቆላሴ ስለሚኖሩ ክርስቲያኖች ቅዱሳን ሰላምታዬ ትድረሳቸዋል። ለአስራ አራቱ ክፍለ ሀገር አንደኛው ጋር ሆኖ ለአስራ ሶስቱ ይጽፋል። የእሱ ደብዳቤዎች ናቸው። ቅዱስ ጳውሎስ ለእሱ ይጽፋል። ርዕሳችን በበጎ ስራ ሁሉ ፍሬ እያፈራችሁ በበጎ ስራ ፍሬ የምታፈቁ ነው። ሁሉ ጮሆ ከ
ከዚያ በኋላ በቆላሴ ስለሚኖሩ ቅዱሳንና በክርስቶስ ስለታመኑ እንደሞቱ ሄደ አስተማረ ነገር ቃሉ አመኑ ተጠመቁ ሥጋውን ደግሞ ተቀበሉ ጸልዩለት በክርስቶስ ስላመኑ ቅዱሳን ቅዱሳን ቃሉ ረግተዋል እኛ ሥጋውን ተቀበለናል ማመን እኮ አጋንንት ያምኑታል ሥጋውን ደግሞ ግን አይቀበሉም ያምኑታል አጋንንት እኮ ሃይማኖት አላቸው ምግባር የላቸው አጋንንት እኮ ይጸልያሉ የእናትል ጋዳ ጋዳ እያሉ እኳ ምስግኗል ምግባር ግን የለም ኧረ እባካችሁ ሥጋው ደግሞ ያልተቀበላችሁ ሰዎች እምነታችን ምግባራችን እንደ አጋንንት ነው ተው ሥጋው ደግሞ ተቀበሉ ተው ንስሐ ግቡ ንስሐ የእግዚአብሔር የታደለ የታደለሽ መሽቷል ቅድም ነገር ያለው ጠብ ነው ሌላ ነገር የለም ጠብ ጠብ መርማሪ የለ ተመርማሪ ታይዋለ ዶክተሩ ሁሉ አሳይቶታል አልተመለሰም ዓለም ንስሐ እንዲገባ የመጨረሻው እንደሆነ ደወለ ዓለም ልቡ አልተመለሰም የመጨረሻው ነው በልወጥ ጊዜ ሶስት ሰው ሁለቱ ልጆቹ ድንግልና ስለጠበቁ እሱ በሃይማኖት በኖኅ ጊዜ ስምንት ሰው በሃይማኖትም በምግባርም ጸንቶ በመገኘታቸው አሁንም ያው ነው የመጨረሻው ጽናት ነው ያገነት በክርስቶስ ስለታመኑ ወንድሞች ማለት ሥጋውን ደግሞ ተቀብለው በክርስቶስ በቃሉ የታነጹ በሥጋው ደግሞ የከበሩ ናቸው በሥጋው ደግሞ የከበራችሁትን መጨረሻችሁ ሆን ያብቸው ያብቸው መጨረሻችሁ ያልተቀበልነውንም ያለምንም ቅፋትና ምክንያት እግዚአብሔር እሱ ባወቀ መቼም ደግ ነው ልሁሩ ነውና ፈጥሮ ለሥጋው ደግሞ ክብር ያብቃችሁ ወንዶቹ ምን አሜን አላላችሁ ገና ናችሁ እድሜው ስንት ነው ዘጠና ይሳለቃ አገና ላይ ዘግዘው ዘግዘው ሶስት ግን አጥር እንዳይዘሉ ወገብት ይዙ ነው በጨለማ ላይ አይፈሱ ገና ነው እያገረኛቸው ምንድ ነው ምንድ ነው ገና ሞት በር ላይ ተቀምጡ ሞት በር ላይ ተቀምጡ አይቺ ቀልት ገሃና ምን ያህል ሰዓት እየጠበቃል ሲወለ ያህል አለማ እየጠበቃል አይቺ ቀልድ በተለይም የእድሜ ባለጸጋ ሆናችሁ ሥጋው ደግሞ ያልተቀበላችሁ ሳባት የሌላችሁ ያህል ሆናችሁ ቃል የላችሁ በራችሁ ላይ ያለው ቃል የለም የሚያወጣውን ያወጣዋል ለመከራ አይገደው ለመዓት አይገደው ለመቅሰፍት አይገደው ለምህረት አይገደው ግሬደር ወጁ አጭዳው ማጭ ወጁ ነው ከዚህ በኋላ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ሰላም ለእናንተ ይሁን ሰላም ለሁላችን ይሁን ሰላም ያለ ዋጋ ነው እግዚአብሔር ቀለምኑት ሰላም አይሰጠን በሉት ለአንታችን ኢየሱስ ክርስቶስ ጽሐን ያዋለት እነሆ ሰላምን ተውላችኋል እኔ የምሰጣችሁ ሰላም ዓለም ግን ይሰጣ ያለ ሰላም አይደለም እናንተ በውስጣችሁ ታውቁታላችኋል ያለ እሱ የሰጠውን ሰላም ይላክልን መድኃኒዓለም ስለ እናንተ ስጸልይ አይገርምም በቆላሴ ስለሚኖሩ ክርስቲያኖች ስለ እናንተ ስጸልይ በሰማይ የተዘጋጀናችሁን ተስፋ ሳስብ ደስ አለኝ መምህር ለተማሪ ይጸልያል አባት ለልጁ ልጅ ለአባቱ ሚስቱ ለባሏ ትጸልያለች አለች ዛሬ ለባሏ ምትጸልይ ለሚስቱ ሊጸልይ ወንዳ ይድፋሽ ብላ ትኮር የሚወጣው ገ ሳይገባ ገብቱ የሚገርመው ተማስሎም ተማስሎም ተማስሎ ገና ከውጭ ሲመጣ ነገር ተሸክሟል ለሚለው አንቺ ነው እኮ ላ ስሟን እኳ ተበጠራ ተጠይፍ አትኳሰሉ ስለምዳ ሳይገባ አትግባ ለመቋሰል አደለም ጋብቻ ጋብቻ ለመሰረተ መድኃኒዓለም ክርስቶስ ተው ወገኖች ተው እንዲሆን ይሁን ምን ላይ ነው ያለ ህዝብ ስለ መሪዎቹ ይጸልያል ገበሬ ስለ አዝመራው ይጸልያል ነጋዴ ስለሚሸጠው ነገር ትርፍ እንዳመጣለት ይጸልያል ተማሪ ስለ ትምህርቱ ይጸልያል እስቲ አንድ ጥያቄ ልጠይቃችሁ እቺ ቤተክርስቲያን ስለ ዝናቡ ስለ ፀሐዩ ስለ ወንዞች መላለ አዘመራውን ለጎተራ አብቃለ ለመሪዎቹ ለዳኞቹ ለነጋዴዎቹ ለጠቅላላው ለሙታን ለህፃናት ትጸልያለች አባት ይህ ቅዱስ ጳውሎስ ስለ እናንተ ትጸልያለች
ያስተማራቸው ተማሪዎች መምራን ተማሪዎች ፈጣሪ አንተ ነህ ነው በቃልህ ካልጸው በሕገ እግዚአብሔር አድርገው በበጎ ሥራ ተሸልሞ ፍሬያቶ ያን ሰማ የተዘጋጀውን ተስፋ እንዲወርሱ አልቃልን እያለ ይጸልያል። እዚያን ጊዜ ልጠይቃቸው የሬሳ ሳጥን የሚሸጠው ምን ብሎ ሚጸል ምን ነው ሳጣቸው? የሬሳ ሳጥን የሚሸጥ ሰውዬ ምን ብሎ መጸል ያለበት? የእናቴ ምን አለ? ግደልልኝ። ምን አስፈራ? ሬሳ ሳጥን ትሸጣለህ? ግደልልኝ ነው። ሌላ ጸሎት አለ? ፍረዱ ነው መድኃኒዓለም። ውሸት ነው። ሐውልት የሚሰራ ምን ብሎ ነው መጸል? ግደልልኝ። እድሜ ይስጦት። እውነት ተናገሩ። ምንድን ምን ያሳሻቸዋል? ግደልልኝ ነው። ባለመድኃኒቱ ባለፋርማሲ ምን ብሎ ነው ይጸል? በሽተኛ አምጣ፣ በሽተኛ አድርግልኝ ነው። ለምንድን ነው የምንዋሸው? ዘር ይወጣል፣ ትርፍ ይገኛል፣ እድሜ ይገኛል። ምን እንደምንጸል እንወቅ፣ ምን እንደምንሰራ እንወቅ። አባቶቻችን የሬሳ ሳጥን አልሸጡ፣ በሳጥን አልቀበሩ፣ አሁን ካልሰጡ ቃል ቤት ሰጥተው ድሃ ያስቀምጡ መነበር ቤተክርስቲያን ነው። ዛሬ የሰራችሁት ቤተመጣ ሀውልት ድሃ ይቀምጥበታል። ዝምና ቆጫ ትሰራበታል። ግንር ይኸው ቆጫ ያሰላበሩ ተው። ሚስት ለባል ዘፍጥረት 25 ቁጥር 21 እነሆ ይስሐቅ የአብርሃም ልጅ በስተርጅናው ዳር ርብቃ መጣች። በጣም ይወዳታል። እናቱ በሞተችበት ወራት መጣችለት። የእናቱ ሞት አጽናናችሁ። ዛሬ ባልና ሚስቶቹ እርስ በርስ ትጽናናላችሁ። እናቷ ብትሞትባት ታጽናናታለህ? ሚስትህ በእናቱ ብትሞትበት ባልሽ ታጽናናዋለሽ? ነው እየተማሰራችሁ። ለመሆኑ የምትቋሰሩ ባልና ሚስት፣ ምትናት ምትባል ባልና ሚስት፣ ልጆቻችሁ የእናንተን አፍ እያዩ የእናንተን ስድብና የእናንተን መናቆር እያዩ አድገው እነዚህ ናቸው ነገ ኢትዮጵያን ምልክት የነጭናጫ ልጆች፣ እርስ በርስ የሚባሉ ልጆች፣ ሴቱ ወንድም ወንድና የእነዚህ ልጆች ናቸው አሁን ነገ የሚረክሩ ሳይገራችሁ ወጣችሁ ምትባሉ ይወዳታል። ምትም በለ ማህፀኗን አዘገየው እግዚአብሔር። ወደ እግዚአብሔር ጸለ መንታጠን ሰው ወደደች። ክብር ለእግዚአብሔር ይሁን። የባለን ጸሎት እኮ ይሰማል ጌታ። የሚስትን ጸሎት እኮ ይሰማል። እሴት ስለተጠለ ወጣት ሲል ባል የሚያገኙት በበረከት አምጣለን። ስራውን አቅናለት ልጆቻችን ለማሳደግ በረከት ስጠው። እነሆ አንተ ምን ልጆቿን የምታሳድግ እድሜ ስጥልኛትን ከምትናጭ ከምትቋሰር ብዙዎችን አይነካ በምናገር ልመለሱ ወደ ነገር ስለ እናንተ ስጠልኝ በሰማይ የተዘጋጀላችሁን ተሰበሳስብ እጅግ ደስ አለኝ። ርዕሳችን በጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ኑሩ። ክብር ምስጋና ለሱ ይሁን። ስለዚህ ያለግንነት በሰማይ እየተዘጋጀልን ተስፋ እነሆ ያራ ዮሐንስ 21 ምዕራፍ እነሆ አዲስ ሰማይ አዲስ ምድር ከላይ እንደ አዲሲቱ ሙሽራ ተሸልማ ስትወርድ አየሁ። ይህች ስጋውን ደሙን የተቀበሉ በሕገ ወንጌል የታነጹ በፍቅር ያጌጡ በትህትና የተዋቡ ክርስቲያኖች የሚገቡባት የዘላለም ሕይወት የዘላለም ምሕረት የዘላለም ተድላ ደስታ ያለባት ዓለም በሚሞተው ዓለም የማይሞት ሥራ ሰርተው ወንድሞቻቸውን የሚወዱ እናት አባት የሚቀብሩ ቃሉን የሚሰሙ ሽማግሌ የሚያከብሩ ለእናት አባት የሚታዘዙ ለካህናቱ የሚታዘዙ በእግዚአብሔር ቃል ታንጸው የሚኖሩ ለዘላለም የሚኖሩባት በጉ አምላካቸው ይሆናል ይላል። እነኚህን ከዚህ ከሚሞተው ዓለም መከራ ተቀብሉ ከዚህ ጽኑ መከራ ካለበት ዓለም እነሆ በትዕግስት በየዋህነት በእንባቸው እያለቀሱ በመጨረሻም በቅድስናቸው ጸንተው ነጩን ልብስ ለብሰው የዘንባባ ዝንጣፍ ይዘው በበጎ ፊት ለዘላለም በዘላለም ሕይወትና እረፍት
ሃሌሉያ ያመሰግኑታል። እና ዮሐንስ 7 ቁጥር 13 ጀምሮ የዘምራና ዝንጣፊ ለዚህ ክብር ያጣን ዳህ ያለው ስለዚህ በስጋውንም የጸናችሁ ስጋውንም የተቀበላችሁ ይህን ይጠብቃችሁ። ቅዱስ ጳውሎስ ሰለቆራሴስ ክርስቲያን ሲጸልይ መንፈስ ቅዱስ ለዚህ ክብር እንደበቁ ነገር ደሳይን እኛን አንስቲ በጎ ነገር ያሰማን ወደ አንተ ክርስቶስ ጆሮ የሚጠምዘው ነገር ያዘምን በቃችሁ መለመን ያንተ ክርስቶስ ስለ እናንተ ስጠልይ በሰማይ የተዘጋጀላችሁን ተስፋ ሰምቼ እጅግ ደስ አለኝ። በሰማይ የተዘጋጀላችሁን አለ ሰማያዊ ስራ ሰጠው የምትወረስ አለ በምድር ዓለም ሆኖ የማትሞት ዓለም የምትወረስ እሱም በጌታችን ስጋ እናለ እነሆ ስለ እኛ መስዋዕትነትን ክፍሎ ስጋውን ቆርሶ ደሙን አፍስሶ ዋጋ ክፍሎ ምናል ቅድስናችሁን ጠብቃችሁ ይችን ዓለም ለመውረስ ያብቃችሁ ዳን ያለ ክርስቶስ ይችን ዓለም ለመውረስ በበጎ ስራ ተሸለማ ታጋሽ ነው ትዕግስት አሉ የዋህ ሆኖ በትህትና ጌጡ ትህትና እኮ የኋላ ቀርነት ምልክት አይደለም። ወንድምን በፈሪሃ እግዚአብሔር የማክበር ምልክት ነው። ወንድምን የመውደድ ምልክት ነው። ትህትና እኮ ጠብር ግፍ ብሎ አካል ወንድም የእነት ክብር ብሎ ወንድምን እናት እህትን አንቺ አንቺ ወገን አካልን በማክበር እኮ የፍቅር የክርስቶስ እሱ እንደወደደን እርስ በርስ ብንዋደድ ጌታ ደስ ይለዋል፣ አይከፋውም። እርስ በርስ ተዋደዱ። ስለዚህ በየዋህነት በትዕግስት በርኅራኄ በትህትና ተሸልማችሁ ይችን አገር ለመውረስ ያብቃችሁ። እናት ልጅ ስሙ የከበረ ይሁን። ከዚህ በኋላ እነሆ በሰማይ የተዘጋጀላችሁን ተስፋ ሳስብ እጅግ ደስ አለኝ። ከዚህም የተነሳ በጌታችን በኢየሱስ ክርስቶስ እምነታችሁ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን እጅግ ደስ አለኝ። ለቅዱሳን ፍቅር አንድ የዛን ቅራስ ሰዎች አንደኛ እርስ በርስ ተዋደዱ ይዋደዳሉ፣ ሁለት እርስ በርስ ቅዱሳን የሚባል መጥቷል። ከዚያ ቀጥሎ ቅዱሳን የምንላቸው ነቢያት፣ ቅዱሳን የምንላቸው መላእክት፣ ቅዱሳን የምንላቸው ሰማዕታት ሁሉ ስለ ቅዱሳን ያላቸው ፍቅር ሰምተን ደስ አለን። አባቶቻችን ቅዱስ ሚካኤልን ስለሚወዱ ክርስትና ሃይማኖት ሚካኤል ሰጥቻለን። ወንድ ሚካኤል፣ ኃይለ ሚካኤል ወንድ ነገር ወንድ ሚካኤል ወንድ ተስፋ ሚካኤል ወንድ ወለተ ማርያም ወንድ ሚታት እንደ ሰማዕታት ጋር ቅዱስ ጊዮርጊስ ወንድ ጊዮርጊስ ወንድ ኃይለ ጊዮርጊስ ሀብተ ጊዮርጊስ ሀብተ ሚካኤል ቅዱሳችን ከመኖሪያችን ይተንስ በየወሩ ሻማ እያበራ በየወሩ ዳቦ ማህበራቸውን ጽዋቸውን የምንጠጣ ቅዱሳንን ስለምንወድ አይደለም። ማን አስተማረ? አባቶቻችን አይደል የሚያስተማሩ? ስለዚህ ቅዱስ ጳውሎስ ለቅዱሳን ሁሉ ያላቸውን ፍቅር ሰምተን ደስ አለን። ይኸው አብያተ ክርስቲያናቸውን እየሰራን ቅዱሳን የጣታችን ቀለበት እያወጣን የአንገታችን ሀብል እያወጣን አብያተ ክርስቲያናት አልሰራን ስለምንወዳቸው አይደለም? ይሄ ሁሉ ፍቅር ለቅዱሳን ስላላችሁ እጅግ ደስ አለኝ። ቅዱስ ጳውሎስ ለዚህ አብቃን አስተምሮ ስለዚህ ካህሉ ይጸልያል፣ ገበሬ ለአዝመራው ይጸልያል። የዘራውትን ያለች ጤፍ ያለች ስንዴ አውጥቶ ካፈር ደባልቆ የእናት ልጅ በተስፋ ምርቱን ይጠብቃል። የእናት ልጅ ተስፋውን በሉ አሁን እንደ ገበሬ እምነት ያለዋል። ያን አፈጥቶ ካፈር ሲደባልቆ ያለች ስንዴ ያለች እንደ ገበሬ ያለ እምነት ይስጠምናል። ያን ተስፋ አድርጎ ያንን እህሉን ዘርቶ እኛም ዛሬ እስቴነትን የደህየውን እየመጠውት የተራቆተውን እያለበስ በዛ ይቀራለሁ በጎ ስራ እየሰራ በበጎ ስራ ፍሬ እያፈራን ለመኖር መድኃኒዓለም ክርስቶስ ይርዳን። ቀጠለና ምን አለ ቅዱስ ጳውሎስ? እነሆ ወገኖች አለ የእግዚአብሔር ቃል በዓለም ውስጥ ያድጋል። ዛሬ የጌታ ቃል በሞባይል ያልተሸከማለን የመጽሐፍ ቅዱስ የለም፣ ድርሳን የለም፣ ውዳሴ የለም፣ ምን የለም፣ ዜማ የለም፣ ምንድን ሞባይል ውስጥ የለም፣ ኮምፒውተራችን ውስጥ የለም። እነንትና እነንቶኒም ተሸክመው ትሄዳሉ እኮ የእናቴ ልጅ በኮምፒውተሩ በሞባይል አዝለውት ይሄዳሉ። አትጠቀም ያለው መቼም አይጠቀም፣ ልፋ ያለዋን እንጨት ያሰራል ይላሉ አባቶች። ተጠቅማችሁበታል። የእግዚአብሔር ቃል ባለም ውስጥ ያድጋል አለ። ከዚህ በላይ ድገት አለ? እግዚአብሔር ቃል ከዚህ በላይ ያድጋል? አላደገ ያለለበት ያልተጠረቀው
የእግዚአብሔር ቃል በእኛ ውስጥ ሲያድግ ለሰው መራራት፣ ምጽዋት፣ ፍቅር፣ ርኅራኄ፣ ትህትና፣ ትዕግስት፣ የዋህነት፣ ለወገን ማሰብ እስቲ ያለኛ ቆሮንቶስ ልናደ 13 ምዕራፍ አንድ ነገር ትንዘን እስቲ ሊዋ ካሌባ ወገና እናቴ ልጅ ፍቅር ያስታግሳል። ትዕግስት እኮ የፍቅር መሰረት ነው። ለፍቅር ህይወት እንድሰጣል ትዕግስት አየው። ፍቅር ያስታግሳል፣ ፍቅር ያስተዛዝናል። እስቲ እንተዛዘንነት ዶሮ ወንድም አፈርሰው በሞቴ እንደ በሞቴ ባከስተ በመቶበ እችም ድረሳል እስቲ ባከ አፈርሰው ይበሉ አለ ያ ሳሙ ዛሬ እንጀራው ተቆራርጦ ይቀርባል። አንተ ተቆራረጥ ነው ለየን ተቆራርጦ ይቀርባል እንጂ በሌማት ነበር ይጠይቅ ተከድኖ ነበር ይጠይቅ ያ ሁሉ ያገያው ጎራራስ ለመሆኑ ባለና ምስቱን ተባለ ጎራራስ ለመሆኑ በነገራችን ባለና ምስቶች አሉ አንግሮቹ ባለና ምስት አፈርሶንስ ይያራስ በሚዳው ልጅ ሽሽሻል እቺን ጉረሽ ዛሬ ካልበላሽ ጥሩ ይገዛል መታሰብኝ አጥለባ ቆቆል ጭቆሎ ነው አቦቱን ገስቶ ለጋዋን አንድ ገር ፈልሲ አራሷን ባቦትሽ ባክስትሽ ያለም ያለሳት ልጆልዳ የሚያቴንድ የድሮናቶቻችን ልጆልዳ ልጇን መስላ ሎሚ መስላ ብርቱካን መስላ እንደ ፀሐይ ብርታ ትወጣ ነበር። ዛሬ ጥርሷ ገብጦ አይኗ ጎርጉዶ ህፃና ከራኮስ ምና ማዲያ ተቁጣ ትወጣለች። እግዚአብሔር አይጣል ምዳ ልም ክርስቶስ የህይወት ትምህርት የህይወት ክፍል መቁጠር ጭካኔ ብቻ እየተማርን ነው እየተማርን ያለነው እየሰለጠን ነው እየሰለጠን ያለነው ስልጣኔው ሰይጣን ሌታለ ምናገረው ላይ የሚከብድ ፍቅር እንዲህ አይደለም። በክርስቶስ መንገድ ላይ አይደለም። ርዕሳችን በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያለቃችሁ እስኪ በውጋ በእግዚአብሔር እውቀት እንደግ። ህፃን ልጅ እኮ እናቴ ልጅ ልጅ ሆነ እና ያለን መቼ ህፃን ወይ ልብስ ስታጠብ ወይም የሆነ ነገር ስትሰራ አቦሽ የሽንትክ ሽልት ያደረግና ጭቃው ብሎ ያደረግልቀና ዞር ብላ ስጠ ውይ ካካ ትላለች። ከዚያ በንገር ሸነን ወደኋላ እየፈገፈገ ማካካ አላደገ እናቱን አልሰማ ከህፃንነቱ አልሸሸም። ካካው መቼ ልዩነትን የካካው ነው ምን ይሸሸ ያ ህፃን እኮ ባለው አደገ ማለት ነው። በሰውነቱ ቢያለ ቅዱስ ጳውሎስ ዮሐንስ ቆሮንቶስ ላይ እንደ ህፃን አስብ ነበረ፣ እንደ ህፃን ቆጥር ነበረ፣ እንደ ህፃን ትናገር ነበረ። የህፃንነት ዘመን ሽር ያለው እንደ ጎልማሳ ማሰብ ጀምሬያለሁ። አረ እንጎልምስ፣ አረ እንደገና፣ አረ እናስተው እንዴ ክርስቲያኖች ሆነ የእግዚአብሔር ቃል በእናንተም ውስጥ ያድጋል በዓለም ውስጥ ያድጋል። እሱ ይደግ በእናንተ እሱ ቦታ ስጡት። እግዚአብሔር ቃል ይደግ ከክርስቶስ ጋር ተጣበቁ። ቃሉን ስሙ እስከምን ተበሉ። ደግ ሁኑ፣ የዋህ ሁኑ፣ ክፋትን ሽሹ፣ ክፉ ለሚሰሩ ጸልዩ። ክፋት ይህንን ዓለም እንኳን ክፉ የሚሰራ ደግ የሚሰሩ አልኖሩበትም። አትልፋ፣ አትልፋ እና ቸልጅ ልጨርሰው። ቆሮንቶስ እና ተቀበለው ጥቂት ልቀቀኛ አዞ እና ቸልጅ ነው ወጣኝ። አስተውሉ፣ ፍቅር አያቀናና ፍቅር ያስተዛዝናል። ተዛዘማ እስቲ እናጀል እስቲ ላራሱ አዘንለት እስቲ ልጇን እንታሳደ በትዳር ደስ ብሏት እንድትኖር አእምሮ አርፎ እንዲኖር ወንድና አካል እንድትኖር እንደ ተወና ልጆቻችን ምን ይላሉ አባቶች? ሽበታችሁን ቀሰኝ በሚስት መልስ ትሰጡኛላችሁ። ምንድን ያልቆጣሙ በሚስት በልጅ በአይን በሀገር በሃይማኖት ምን እያደረገ ምን እየሰሩ እግዚአብሔር ምን እየሰሩ በሚስት ይቀልዳል። በወለደች አስመስላ በወለደች በና በልጁ ና ትቀልዳል። ወልዶ ይቀዳል በተማሪው ዘንድ ያለ ምንጮችን አይነት አመመ ነበር። ልክ ነው። ክፍል እየቆጠሩ እድሜ ቁጥር አሳሉ ቁጥር አሳሉ ማስቆጠር ልክ ነው። ትምህርት ይሄ ነው። ተማሪ ይባላል ወይስ ተማሪ ይባላል? ሰለጠነ ነው ሳይ
ያለ ነው የሚባለው። ሚስቱን ፈቶ በልጆቹ ላይ 30 ሰራተኛ ይቀጥራል። የየትኛውን ሰራተኛ ተባይዞ ይደግሩ ሰማት መጨናጫቱ ይሆናል። መጨናጫቱ ያባትና ፍቅርን ማያውቅ ወገኔ ተው። እናት አባት ሲፋቀሩ ፍቅር ባላቸው እናት አባት ቤት ባደጉ ታላቁ የህይወት መሰረት እኮ እናትና አባት ናቸው። ታላቁ እኮ ዋናው የህይወት ትምህርት ቤት እናትና አባት ናቸው። ፍቅርን ከእናቱ ራበ እኔን ይራበ እናቱ እያጎረሰ አፈርላለ ጌታ ችጉርስ ደግነት እኮ ከእናቱ መራ ከአባቱ መረለ ድነት እናት አባት እኮ ደግነት እያስተማረ እኮ ፍቅር እያስተማረ የሚያሳድ እንዲህ ያለ እኮ አሳድጉ ትውልዱ ወንድማ የሚደርበሩ ወንድማማቾቹ እንዲጣሉ አትፈቀዱ ናቸው። በፍቅር እንዲሆኑ አስተምሩ። ፍቅር ይማር። ታላቁ ትምህርት ቤት እኮ እናት አባት ናቸው። ታላቁ ዩኒቨርሲቲ የህይወት መሰረት እኮ የሚጣለው እናት አባት ጋር። ትልቁ እውቀት ደግሞ ያለው ሽበት ስር ነው። ሽበትን ስላልከበር ሽበትን ስላልፈለግ ነው ከሽበቱ ስለሸሸን ይጀምራል እንቅፋት ይጀምራል እንቅፋት ይወጣናል እንቅፋት። አሁንም ቢናገር ባይናገር ሽማግሌ የሌለበት ነገር እዳ አይጥ አትርፍ አትርፍ። እናቶች አባቶች ያሌሉበት ነገር ዋጋ ይሉ መሰረትም ስር ባይሰጥ ፍሬ ያፈራ እላት ላይ ነው የምናገሩ ናገሩ ብለዋል። ስም ስታወጡ የሚገቡ አደፍርስ ብላ ይበል አሸበር ብላ ይበል በለው ሌላ ምን ነገር ሌላ ምን ነገር በለው ነው ያዘኛ ትልቅ የተቀለው ዛምበሉ ይሸፍ አይጉዳች ፍቅር አያቀናን ፍቅር አያስመካ ፍቅር አያሳብኝ ፍቅር ብቻ የሚገላኝ ያሰኝ የታለ ፍቅር ውስጣችን የታለ ፍቅር ወልዶ ይክበል ከሚስቱ ይደብቃላት በእናቱስ በእህቱስ በወንድሙስ ባዷን ያስጠራት ባዷ ያስጠራው እግዚአብሔር አምላክ መድኃኒዓለም አይባርክለት እንዲያለ ከሚስት ከባል የተደበቀ ሀብት አመድ ያደርገው መድኃኒዓለም ክርስቶስ አይባርክለት። ልክ ነው። ትዳር ይሄ ነው ትርጉሙ። እነኝህ የወለዱትን አሁን ሰው ሆኖ ችን አገር ሚልክ አይቱ የሁለት ሌባ ልጅ ሌባ ሌላ ሰው ይላል ጉቦኛ ሰው ይላል ያገናትን ዮ 15 ምራፍ ከ30 እስከ 35 ድረስ በደል ይጸንሳሉ ጉዳት ይወልዳሉ። የጉቦ ተቀባዮችን ድንኳን እሳት ትበላለች። አንበባው ታቃለች ዮ 15 ምራፍ ከቁጥር 30 በደል ይጸንሳሉ። የሚወዱ ታይባለት በደል የሚፈጽም ብቻ በደል በምድሪቱ በደል በእግዚአብሔር ፊት በደል ብቻ በወገኑ ፊት የሚሰራ የተረገመ ይወልዳል። ኋላም በገሃነም ይገባላል። የጉቦ ተቀባዮችን ድንኳን እሳት ትበላለች አለ። ለዘላለም ገሃነም መውረዱን መናገር ነው። አንበቦታ ጉቦ ለሚለላኝነት ገንዘብ ሰጥቶ ለተሾመየለት አስተውሉ። ክፉ ነገር አያስብም ፍቅር። ፍቅር ከእውነት ጋር ደስ ይለዋል። አመፃን አይወድም። ስለዚህ እርስ በርስ ያላችሁን ፍቅር ሰምቼ ደስ አለኝ። ለቅዱሳን ያላችሁን ፍቅር ገብቼ ደስ አለኝ። የእግዚአብሔር ቃል በዓለም ያድጋል። ዛሬ በእናንተ ያደገው ቃል ነገ በእናንተ ውስጥ ያድጋል። ስለዚህ ኤጲፍራ የሚባለው መጥቶ ያላችሁን ፍቅር ሁሉ ነገረ። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ኑሩ። እነሆ ስለ ፍቅራችሁ ኤጲፍራ አስታወቀን። ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምሮ የፈቃዱ እውቀት መንፈሳዊ ጥበብንና አይምሮን እግዚአብሔር ይሙላባችሁ። አሜን። እግዚአብሔር ይሙላባችሁ። አሜን። አሁን ባል እንዴት ያለው መምህር ነው! እንዴት ያለው አስተማሪ ነው! ልባሉ ልባ ይህን ከሰማንበት ቀን ጀምሮ መንፈሳዊ የፈቃዱ እውቀት መንፈሳዊ ጥበብንና አይምሮን ሁሉ እንዲሞላባችሁ እየለመን መንፈሳዊ ቀን ሁሉ እንዲሞላባችሁ ወደ እግዚአብሔር እንጸልያለን። እስቲ ጸልዩ።
በክብር በፊቱ ለመቆም ያብቃ።